ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ብዝት ይበል በያላችሁበት። እንዴት ነው ጤና? ሰላም ናችሁ? ጎመን በስጋ ነው የምሰራው። እዚህ ጋር ጎመን አለኝ። እዚህ ጋር ሽንኩርት ጨምር ያለው በመሀል ተቋርጦብኝ ነው፣ ይቅርታ። ሽንኩርት ጨምሬ እያቁላለሁ። 2 ማንኪያ ነጭ ሽንኩርት ጨምር ያለው የተፈጨ። እዚህ ጋር ቃሪያና ነጭ ሽንኩርት አለን፣ ጎረድ ጎረድ ተደርጎ ነጭ ሽንኩርት። እዚህ ጋር ስጋ አለ። በያላችሁበት አሁን ስጋውን እጨምራለሁ። ስጋውን ጨምሬ ብትል ማለት የጠብሰዋል ከሽንኩርቱ ጋር ብትል አድርጌ ጠብሼ ጎመን በስጋ ስንሰራ ነጭ ሽንኩርት በዛ ሲል ምንም አይነት ምግብ ውስጥ ነጭ ሽንኩርት እና ጅንጀር ቆንጆ ይጣፍጣል። በጣም ጎመን አብሶ ጎመን ላይ ነጭ ሽንኩርት እና ጅንጀር ነጭ ሽንኩርት እና ጅንጀር የተፈጨ በርከት ሲል በጣም ይጣፍጣል። ዘይት ባይበዛ ጥሩ ነው። ለምን ስጋው ራሱ ጮሞ ስላለ ቅባት ነው። ጎመን ስንሰራ ቅባት ያለው ስጋ መጠቀም ያለብን። ቀይ ስጋ ከሆነ ግን ብዙም ቴስት አይደለም፣ አይጣፍጥም። አሁን በበሬ ስጋ ብንሰራ አይጣፍጥም። በበግ ስጋ፣ በጎዲ፣ በአጥንቶች ቅባት ያሉት ብዙም ሳይበዛ ቅባትም ቆንጆ ስላሉ ብዙ ሳይበዛ ፋፋ ሲሆን ቆንጆ ነው። ለምን አንደኛ ጎመኑን ጥብስ አድርገን ስንሰራ በዛ አለው ጎመን። ዘይትን ብዙ አንጨምርበት፣ በራሱ መጠቀም እንችላለን። አሁን እኔ ጮማ የለውም፣ ትንሽ ጮማ ትንሽ ነው ያለው እንጂ በብዛት ቀይ ነው። የኔ ጎዲን አይደለም፣ አጥንቱ ኖርማል አጥንቱ ነው። ግን ጎዲኑ ቢችል የበለጠ ጥሩ ነው። በጣም ይጣፍጣል ጎዲኑ። ኦልሬዲ ጨርሼዋለሁ። ጎመኑን ቀንጥሼ አጥቤ በማጥለያ አጥልዬ አስቀምጨዋለሁ። በማጥለያ ካላጠለላችሁት ጎመኑን በምትሰሩ ሰዓት ስትጨምሩት ውሃ ነው የሚያዝለው እና ጣዕሙን ውሃው ይወስደዋል። ስለዚህ ታጥቦ ተጠሎ ሲቀመጥ ጥፍት ይላል ጎመኑ። ከዛ ከስጋው ጋር ስትጠብሱ ጣዕሙ እንዳለ ይሆናል። አጥበን ግን ቀጥታ ከጨመረ ውሃ ያዝላት ይላሉ እናቶቻችን። ሰርቼውም ወቸዋለሁ እንዲ በቸኮላ ሰርቼው ከዚህ በፊት እንደዛ ነው።
ስጋው በስሏል። ስጋዬ በስሏል። አሁን ጎመን እንጨምራለን። የሞቀዋ ትንሽ ስጋው እንዳይቃጠል ከስር የጉም የሞቀዋ በኪተል አፍልታችሁ ከላይ ትንሽ ጎመኑ እንዲበስል። ለምን ከስሩ ውሃ ስለሌለ ድርቅ ይላና ያራ ትንሽ አፍልታችሁ ቀዝቃዛ ሳይሆን አፍልታችሁ እንጨምር። ቀዝቃዛ ሲሆን ጥሩ ነው። ወደ ጓደኞቼ ጎመኑ በዚህ አይነት መልኩ እየተሰራ ነው።
አጨማመሩን ምን ምን እንደሚያስፈልግ ነግሬያችኋለሁ። ልክ ጎመን በስሎ ሲወጣ ኮረድ ኮረድ ያለ ቃሪያ እንደዚህ ቃሪያና ነጭ ሽንኩርት ኮረድ ኮረድ ያለችው ከላይ እንጨምራለን። ተመልሼ ጎመኑ ሲበስል ተመልሼ እንገናኛለን።